ሰላም ውድና የተከበራችሁ የኢትዮ ኢንስፓየር ቱዴይ ቤተሰቦች፣ በዛሬው ቪዲዮ ላይ የምናየው የምርጥ መሪ 5 ወሳኝ ባህሪያትን የምናይ ይሆናል። በዚህ ምድር ላይ ብዙ ጊዜ ብዙ መሪያት ተበራክተዋል። አንዳንዶች ተወደውና ተከብረው፣ አንዳንዶች ደግሞ ተጠልተውና ተተችተው አልፈዋል። ዛሬ ግን እንደ ተጠመጡ ሳይሆን እንደ ተደነቁትና እንደ ተወደዱት የሚያደርጋችሁን 5 ወሳኝ ባህሪያትን እነግራችኋለሁ። እስከ መጨረሻው አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ ይህን ትውልድ ቻናል ሰብስክራይብ በማድረግና ቤተሰብ በመሆን ብልዩ የምርጥ መሪ 5 ወሳኝ ባህሪያት። አንደኛ፣ ትህትና የአንድ መሪ ምርጥ ባህሪ ነው። ይህም ማለት ምንም ነገር ቢባል በትህትና በማሳለፍና በትዕግስት የሚያሸንፍ ማለት ነው። ሌላው የትህትና ምርጥ ባህሪ አንድ ነገር በደንብ ሳያውቁ አለመፍረድ ነው። ረጅሙ ሳቅ የሚስቀው መጨረሻ ላይ የሚስቀው ነውና፣ ምርጥ መሪ ለመሆን ከፈለጋችሁ ትህትናና ትዕግስት ልበሱ። ሁለተኛ፣ ጉብዝና። አንድ መሪ ጎበዝ ካልሆነ ለተማሪዎቹ ሸክም መሆኑ አይቀርም። ስለዚህ ጉብዝና የግድ ይላል። ይህም ማለት በጊዜ አጠቃቀም፣ በራስ መተማመንና የተናገረውን ነገር የመፈጸም አቅሙ ከፍ ያለ መሆን አለበት። ስለዚህ ለቃላችሁ ታማኝ በመሆንና ጊዜያትን በአግባቡ መጠቀም ጠንካራ መሪ ሁኑ። ሶስተኛ፣ አጋዥ። ይህም ማለት መሪ እንደመሪነቱ የሚመሩትን በችግር ውስጥ ሲሆኑ ገፍቶ የሚጥል ሳይሆን ይልቁኑ ከገቡበት ችግር ጎትቶ የሚያወጣቸው፣ የሚመሩት ጥያቄ ውስጥ ሲሆኑ ከነ መልሱ የሚደርስ መሆን አለበት። በዚህ ጊዜ ሌላውን የሚረዳና እኩል የሚያይ መሆን አለበት። አራተኛ፣ አነቃቂ። አንድ መሪ እንደመሪነቱ ሌሎቹ አቅም እንዳላቸው ማሳየት አለበት። ይህም ማለት የተማሪዎችን ስነልቦና ከማዘን ወደ መደሰት ማምጣት መቻል አለበት። አንድ መሪ ኃላፊነት የሚሰማውና ለተማሪዎቹ ከለላ መሆን መቻል አለበት። አምስተኛ፣ ብቁ። ይህን ስላችሁ በእድሜ በጾታና በገንዘብ ማለት ሳይሆን ሁልጊዜ ራሱን በማሻሻልና በማስተማር ራሱን ብቁ የሚያደርግ ማለት ነው። በጊዜ በራስ መተማመንና በአንባብነት ራሳችሁን በማደስ ብቃታችሁን በመጨመር ብቁ ሁኑ። እነዚህ ነገሮች በማድረግ ከተማሪዎቻችሁ ጋር ወዳጅነት ፍጠሩ። ውድና የተከበራችሁ ተመልካቾች፣ ከሰጠኋችሁ ቲፖች መካከል የትኛው ተመቸው? ኮመንት አድርጉ። የዚህ ቻናል ቤተሰብ ካልሆናችሁ በፍጥነት ሰብስክራይብ በማድረግ የዚህ ቻናል ቤተሰብ ስላዳመጣችሁና ስለተከታተላችሁ ከልብ አድርገን እያመሰገንን በሌላ በአዲስ ቪዲዮ እስክንገናኝ ድረስ ቸር ይግጠመን። ቸር ቆዩልኝ።